ውድ አድማጮቻችን ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ዛሬ የማካፍላችሁ መስቀሉ የተማከለበት ህይወት በሚል ርዕስ ነው። ጌታ ኢየሱስ እኛን ለማዳን በመስቀሉ ላይ የሰራቸው ሥራዎች ላንዳንዶች ተሰብኮ ያለቀ የክርስትና መጀመሪያ ትምህርት አድርገው ይወስዱታል። ውድ አድማጮች ምህረቱን ማለዳ ማለዳ አዲስ የሚያደርገው ቃልም ሥጋ ሆኖ የሞተው የጌታ መስዋዕትነት ለኔና ለእናንተ የዕለት ዕለት መናችን ነው። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ያፈሰሰው ደም ከአቤል ደም ይልቅ የሚሻለውን የሚናገርበት የምልጃው ቋንቋ በእምነት የሚሰማ የሰማይ መዝሙር ያልሆነለት ያልዳነሰው ብቻ ነው። የመስቀሉ ቃል መልእክት ኃጢአት በበዛበት ሟች በሆነው ሥጋችን በሚኖረው በዚህ የምድር ኑሮ ሕይወታችን መታደሻ የሚሆንልን መፈወሻችን ነው። ውድ አድማጮች ጌታችን በመስቀሉ ላይ የሰራው ሥራ ከምንደክምበትና ከምንስተበት ጉልህ ችግራችን ጋራ ብቻ የተያዘ አይደለም። የጌታ ቃል እንደሚመከረን ብርሃን ከሆኖ አምላክ ጋር በመንመላለስበት መልካም የህይወት ሁኔታ እያለን እንኳን የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ደም የሚያስፈልገን እንደሆነ የአምላካችን ቃል ይናገራል። በአንደኛ ዮሐንስ ምዕራፍ 1 ከቁጥር 5 እስከ 6 ከርሱ የሰማናት ለእናንተ እናወራላችሁ መልእክት እግዚአብሔር ብርሃን ነው ጨለማም በርሱ ዘንድ ከቶ የለም የምትል ይህች ናት። ከርሱ ጋር ህብረት አለን ብንል በጨለማም بنመላለስ እንዋሻለን ወነትም አናደርግም ይላል። ከአምላክ ጋር ህብረት ላላቸው በብርሃን ለሚመላለሱ ይከተነገረ መንፈሳዊነት ለማይታይብን ከጌታ ደም ሌላ ምን ትምክህት አለን? ከመስቀሉ ሌላ ምን መታመኛ አለን? ዛሬ እንደተሰጣ ቆሎ የጌታን ቃል እንደፈለገው እየዘገነ አማኝ ነኝ ባዩ ሁሉ ምህረትን በረከትን ለራሱና ለኔ ለሚላቸው ሁሉ ያወጀ የሚኖርበት እምነት ያልሆነ እምነት እየተለማመደ ባለበት ሁኔታ ላይ ይታያል። ዛሬ ለሚሰማን ኃጢአት ወቀሳ ሁሉ የጸጋውን ቃል ያለንስሐ ህይወት እየጠቀስን ራሳችንን በራሳችን ስልጣን እንመራለን። የራሳችን ሊቀ ካህን ይሆንን አርገን ራሳችንን እናቀርባለን። ራሳችንን እየደለልን ንስሐ የመግባትን አስፈላጊነት በሚያቃልል መንፈሳዊ መረዳት እንያዛለን። የበጉ ደም ከሞተ ሥራ ሳያነጻን የምናመልከውም ሆነ የምናገለግለው አገልግሎት ዋጋ አይኖረውም። የበጉ ደም የጌታ ኢየሱስ ደም በእኔና በእናንተ ሕይወት ላይ የማንጻት ሥራውን የሚሠራው በሊቀ ካህኑ በጌታችን በኢየሱስ ክርስቶስ አማካኝነት ነው። ሐዋርያው ዮሐንስ እንደሚያስተምረን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመጻም ሁሉ ሊያነጻን የታመነና ጻድቅ ነው የተባለው በደሙ የሚያነጻውን ሊቀ ካህናችን የሆነውን ጌታችን ኢየሱስ ክርስቶስን በማሳየት ነው። ያለ ጌታ በጌታ ደም ራሱን ማንጻት የሚችል ማንም የለም። ፍራ እንጂ የትዕቢት ነገር አታስብ፣ በራስ ማስተዋል አትደገፍ፣ በመንገዱ ሁሉ እርሱን እወቅ የሚለውን አምላካዊ መመሪያ በሚያስጥለን እምነት መሞላት የለብንም። መንፈሳዊ እርገታችን በራሳችን ማስተዋል ከመደገፍ ይልቅ በመንገዳችን ሁሉ ከኃጢአታችን የሚያነጻንን ጌታን እንድናይ እሱን እንድናውቅ በሱ እንድንታመን መንፈሳዊ መረዳትንና እምነትን ሊያመጣልን በሚችል መልክ መሆን አለበት። ከዚህ ስተት የሚመለሰንና መንፈሳዊ ጣዕማችንን የሚያድስልን መስቀሉን ያማከለ እምነትና አካሄድ ሲኖረን ብቻ ነው። ጌታ ቃል እንዲህ ይላል በዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን ጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምህረት እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ኛን ለማዳን በቀራንዮ መስቀል ላይ የሞተው የናዝሬቱ ኢየሱስ እርሱን በማመን ለምናገኘው ሁሉ የዘላለም ዋስትና የሚያስገኝ በሰማያት ያለፈ ትልቅ ሊቀ ካህናት ሆኖልናል። ክብር ለስሙ ይሁን። በዚህ በምዕራቡ ዓለም እጅግ በጣም የተወደደው በደስታም ሆነ በሐዘን ጊዜ የሚዘመረው መዝሙር አሜዚንግ ግሬስ የሚባለው መዝሙር ነው።
ይህ መዝሙር ለምን ይወደዳል? ከኃጢአቴ መዳን የምስራች ውብ ሆኖለት ዝማሬ የማያዘምረው ማን አለ? የጌታን ጸጋ ምህረቱንና ማዳኑን እያደነቀን በዕለት ሕይወታችን ስንት ጊዜ ራሳችን እናገኛለን? ታውቃላችሁ የማዳኑ ደስታ ንስሐ ለሚገባ ኃጢአተኛ እንጂ ኃጢአት እየሰራ ለሚመላለስ ሰው ጣዕሙ አይታወቅም። ንጉሥ ዳዊት እግዚአብሔር እንዲመረው ንስሐ እየገባ ከሚለምናቸው ነገሮች አንዱ የማዳንህን ደስታ ስጠኝ፣ በሽታ መንፈስም ደግፈኝ፣ ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ የሚለውን ልመና አቀርቧል። ንስሐ በመግባት እግዚአብሔርን ማረኝ ብሎ የሚለምን ሰው ህሊናው ያልሞተ ሰው ብቻ ነው። በቃሉ የሚናገረውን አምላክ ሰምቶ በሚያምን ሰውና ቃሉን በሰው ፈቃድ ለራሱ እየተቀሰ በሚያምን ሰው መካከል የመጥፋትና የመዳን ያህል ትልቅ ልዩነት አላቸው። እግዚአብሔርን ሰምቶ የሚያምነው ሰው ወዶገኖቼ ህሊናን የሚያሾር የቃሉ ብርሃን እየኖረው መልካም ፍጻሜ ያለውን አካሄድ ይሄዳል። ያምላክን ቃል በራሱ ለራሱ እየተቀሰ የሚወስደው ግን ህሊናውን የጣለ ያለ መሪ በትልቅ ባህር ላይ እንደምትሄድ መርከብ መነሻውና መድረሻውን የማያውቅ ሰው ይሆናል። የመስቀሉ ሥራ የክርስቲናን ህይወት መጀመሪያ ብቻ አይደለም፣ የክርስቲናን ህይወት የምንጨርስበት ከህይወታችን፣ ከስብከታችን፣ ከትምህርታችን፣ ከዝማሪያችን፣ ከጸሎታችን፣ ከምኞታችን የማንለየው ኃይላችን ነው። ውድ አድማጮቼ ምህረትም ሆነ ጸጋ ከጸጋው ዙፋን ፊት ቀርበን የምንቀበላቸውና የምናገኛቸው እንጂ በለው ተናገረው በሚል ጉጉ ጥብቅ ፍላጎት የኛ የሚሆኑ አይደሉም። በማህበረሰባዊ ኑሯችን ህግ በሚጠይቀው ወንጀል የተከሰሰ ሰው ራሱን እየማረ የሚኖር ሰው የለም። ከእግዚአብሔርም ከህብረተሰብም ጤናማ ኑሮ የተጣላ ህይወት ያላቸው ወንጀለኞች እንኳን ያለ ዳኛ ያለ ህግ አስፈጻሚ የሚኖሩበትን ሀገር ህግ ከመጽሐፍ እየጠቀሱ ከሚፈለጉበት ወይም ከሚያስጠይቃቸው ወንጀል ራሳቸውን ነጻ አድርገው ለመኖር የሞከሩ እንዳሉ ሰምተን አናውቅም። እኛ ግን ዛሬ ወደ ጸጋው ዙፋን ፊት ሳንቀርብ ምህረት ልንቀበለው የሚገባ ሲሆን ሳለ ለራሳችን ጥቅስ እየጠቀስን ክሌም የምናደርገው አድርጎናል። የትህትና መንፈስ በሌለው መንፈስ ለመሞላታችን ክርስትናችን ትህትና የሌለው እንዲሆን ለመሆኑ ለመታየቱ ዋናው ምክንያት አንዱ ይሄ ይመስለኛል። የተጻፈውን የአገሪቱን ህግ እየተጠቀመ ምህረትና ማጽደቅን የሚያመጣ ብያኔ የሚያስገኝላቸው በዳኝነት ስልጣን ላይ የተቀመጠ ዳኛ እንጂ በየቤታቸው የሚያውቁት ዘመድ ወይንም ጓደኛ የሆነ የህግ ባለሙያ እንኳን ሊሆን እንደማይችል እናውቃለን። ምን አለፋችሁ ወገኖቼ በእግዚአብሔር ፍርሃት ሆነን በመንፈስ ቅዱስ አስተማሪነት ያልተማርነው የመጽሐፍ ቅዱስ ዕውቀታችን ያመጣብን አዋቂነት ከእግዚአብሔር የሚያራርቅ ሆኖብናል። በጌታ እግር ስር መሆንን በማያስናፍቀን ዕውቀት ተሞልተናል። በእምነት ትምህርት ብዙ የተሳሳተ ነገር ካስተማሩ አስተማሪዎች ቀዳሚ ቦታ የሚይዘው አንዱ ሲናገር ጌታ ኢየሱስ ተገልጦልኝ ማንኛውም ሰው ወደ እኔ ሳይመጣ የሚፈልገውን ማንኛውንም ነገር ለማግኘት የሚያስችለውን የእምነት ቀመር እነግርሃለሁ አለኝ በማለት የሚነግረን የእምነት ቀመር በለው ተናገረው የሚል ቀልድና ፌዝ የሆነ ትምህርት እንደሆነ ከመጽሐፉ እናነባለን። የእግዚአብሔርን ሐሳብ ሊያገለግል የተጻፈውን ቃል የሰው ፈቃድ አራማጅ የሥጋ ፍላጎት ማሟያ መጽሐፍ አድርገነዋል። ካፌ የሚወጣው ቃሌ የምልከውን ይፈጽማል የተባለውን መለኮታዊ ቃል ጨርሶ በመጣል ከመጽሐፍ ቅዱስ መጥቀስ የቻለ ሁሉ የጌታን ቃል የራሱ መልእክተኛ እያደረገ በለው ተናገረው በሚል የድፍረት እምነት መኖር ከጀመረን ወዲህ የእውነተኛ ክርስቲያን ሽታ ከመካከላችን ርቋል። ጀብደኞች፣ ትምክህተኞች፣ ጉረኞች፣ የመድረክ ፎካሪዎች ሆነናል። የትህትና፣ የእግዚአብሔር ሰውነት፣ የመንፈሳዊነት መልክና አይነቱ ጠፍቶብናል። ይህንን የመሰለ ትምህርት እየተጋቱ ሰዎችንም በእንዲህ ያለ መንገድ እያስተማሩ የጸጋ የህይወት ምንጭ ከሆነው ጌታ የሚያለያየውን የጩኸትና የዝላይ እምነት የሚያስተምሩን ሁሉ በሚጠቅመን መንገድ እየመሩን አይደሉም። ጸሎታችን በታላቅ ዙፋን ላይ ወደ ተቀመጠው ሕያው አምላክ የሚቀርብ መሆኑ ቀርቶ የእምነታችን መግለጫ እንዲሆን ብቻ
ብቻ ተብሎ የሚነገር መድረሻና ማረፊያው ከኛነታችን ዙሪያ ብቻ የሚሽከረከር ሆኗል። የምንቀርብበት ዙፋን የጸጋ ዙፋን በመባሉ ዙፋን መሆኑን ሊያስረሳን አይገባም። ነውርና በደል የማይገኝባቸው ሱራፌልና ኪሩቤል በከንፋቸው ፊታቸውን እየሸፈኑ ቅዱስ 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 የሚሉት አምላክ ፊት እንደምንቀርብ አንዘንጋ። በእኛነታችን ዙሪያ የሚሽከረከረው ምነትና ኃይማኖት ዘይት ከመያወጣው ስር የሚያለያየን በመሆኑ ወገኖቼ ወዘና የሌለው የክርስትና ህይወት ያኖረናል። ጌታችን ስጋን ከክፉ መሻቱና ምኞቱ ጋራ የሰቀለበትን የመስቀሉን ቃል አንጣለው። መዝሙራችንም ሆነ ምስጋናችን የተሰቀለው ኔነታችንን ያጎላ ስጋችንን ተዋናኝ ያደረገ ጌታን ለብሶ ከመታየት ይልቅ ማራኪውን ኔነታችንን ለማሳየት የምንሻ አድርጎናል። የመስቀሉን መልእክት ከመካከላችን የሰረቀው ማን ነው? ዛሬ የምናገለግለው ህዝብ የመስቀሉን መልእክት በተወናበደ ሁኔታ በተዘበራረቀ መልክ እንዳይ ማድረጋችን ክፉ ብድራትን በጌታ ማሳ በቅሎ እንድናገኝ አድርጎናል። መስቀሉ የለም እንዳይባል ጸጋውን በመስበክ አለ እንዳይባል ጸጋውን ለስጋ በማድረግ መራራ ስርና ጉዳት በመካከላችን ያበዛን ነው። ዛሬ ወዘና ያጣው ህይወታችን የጌታ ጣዕምና መንፈሳዊነት የራቀው እምነታችን የሚፈወሰው የጌታን መስቀል ለስጋዊነታችን ጸጋውን ለመንፈሳዊነታችን አድርገን ለመኖር ከወደድን ብቻ ነው። ጌታ መስቀል አንዳንዳችንን አጽድቆ ሌላችንን የሚኮንን አንዳችንን ሰቅሎ ሌላችንን የሚተው አይደለም። በመስቀሉ ሥራ የስጋ መጋረጃ የሚተረተረው መጋረጃውን ከላይ መተርተር በጀመረው በአምላክ ኃይልና ስልጣን እንጂ ስጋ በስጋ አይሰቀልም። ጌታችን በሞተበት መስቀል መጋረጃው ስጋ ተተርትሮ ከቅድስተ ቅዱሳኑ የሚገለጠው ክብር ፊት እንቆማለን። ለስጋ በሆነለት ወይንም በሚሆንለት ነገር ከመጋረጃው በስተጀርባ ከክብሩ ርቀን ተዘግተን ከመኖር እንድናለን። ያ ሲሆንልን ከስጋና ለስጋ የሚሆነው ትምክህት ሁሉ የተናቀ የሚካድ እንጂ የሚፈለግ አይሆንልንም። መስቀሉ በሚሰበክበት መስቀሉ ዋና አማካይ መሆነበት ቦታ ስጋ ፎካሪው ጀብደኛው ስጋ ቦታ የለውም። ዛሬ ለዚህ አይነት እይታና እምነት ምክንያት የሚሆነውን የወንጌሉን መልእክት ወደ ቤተ ክርስቲያን መመለስ አለብን። በስጋችን ያገኘነውን ክብር እየጣልን መስቀሉ ያስወገደውን እያስወገድን መስቀሉ የሚከለክለው እየታቀበ ለመኖር የተሰጠንን የጸጋ እድል ማግኘት አለብን። የራሳችንንም ሆነ የሌላውን ህይወት ፍጻሜ የሚመራውን ሚስጥር በእጃችን ያዝን መስሎን ከምንኖርበት ስጋው የእምነት ልምምድ ተመምልሰን መስቀሉ የሚገርዘውን ስጋ በቦታው እናድርገው። የጌታ መስቀል ለከበረ አገልግሎት የበቁ ሁሉ ስለ ክርስቶስ መከራ መቀበልን በመምረጣቸው ምኞታቸው የጠራ ለአምላካቸው ፈቃድ ምቹ እንዲሆኑ ያዘጋጃቸው የራአያቸው መነሻና መጠበቂያ እንደነበርና ያለን አስመስለን ወይንም ማመቻምቸን ከመኖር ህይወት ድነን እንደ ባላደራዎች የጌታን ነገር ተሸክመን የምናገለግለው መስቀሉ ላይ የተማከለ እምነትና ሃይማኖት ሲኖረን ነው። የጌታ መስቀል ልዩ ነው። በዚህ መስቀል ላይ ያለው ጌታ መልእክት የበደል ታሪክ በማይነሳበት ሰማይም እንኳን ያምልኮና የዝማሬ መቀስቀሻ ነው። ጌታችን በታረደ በግነቱ በሰማይ በታየበት ጊዜ ኃጢአት ሰርተው የማያውቁትን እንኳን አሰግዷቸዋል። ኃጢአት አለብን ለተባልነው ሌላ መመኪያ ምንም ለሌለን ከመዳን እስከ መክበር ድረስ የምንዘምርበትም ሆነ የምንደነቅበት ሌላ ምክንያት ምን አለን? ውድ አድማጮች በመስቀሉ የሚዳኘውን ስጋ እውነተኛ እርቅና የመንፈስ አንድነት በማያመጣ በኮሚቴና በመክር ለማስተዳደር ከመድከም እንድናለን። አንድ የሆነ ታሪክ ልንገራችሁ። ከብዙ ዘመን በፊት በጌታ ቃል አገለግላቸው በነበሩ ወገኖች መካከል እርስ በርሳቸው ለመነጋገር እስከማይችሉ ድረስ መከፋፋት በመካከላቸው የተፈጠረበት ጊዜ ትዝ ይለኛል። ይሁኔታ ከሆነ በኋላ በዚያ አካባቢ መምጣቴን የሚያውቀው አንድ ወንድም ከመካከላቸው ስላሉበት ሁኔታ ከገለጸልኝ በኋላ ሁሉንም ሰብስቤ እንዳናገራቸው ይነግረኛል። ነገሩን ምክንያትና ሁኔታ እኔ ከመነግር ሁላችንም ባለንበት እዚያው ብትሰማ ስለሚሻል ምንም ለነገር አልፈልግም በማለት ያይምሮን ሚዛን ለመጠበቅ ፈልጎ ዝም ይላል።
ረጅሙን ታሪክ ለማሳጠሩ ዶገኖቼ ሁኔታው ተመቻችተው ከነዚህ ወገኖች ጋር ባንድ ወንድም ቤት እንድንገናኝ ቀጠሮ ተይዞ ተሰበሰብን። ከሚታየው ኩርፊያና መከፋፋት የተነሳ በዚያ ስፍራ በመካከላቸው መቀመጥ እጅግ የሚያስፈራና የሚያስጠላ ነበር። እንዲህ ባለ ቦታ ማን ወቃሽ ማን ተወቃሽ መሆን ይችላል? የማን ቅሬታ ማንን በደለኛ ያደርጋል? ማን ዳኛ ማን መካሪ ይሆናል? በዚህ ኩርፊያ በፈጠረው ጸጥተኛ ስብሰባ ላይ እንዳለው ሁኔታው ስላስፈራኝ አንገቴን ዝቅ በማድረግ ከልቤ ጌታን ለመንኩት። ምን ማድረግ እንዳለብኝ መላ ያጣ ሰው ሆኜ ጌታን ምሪትና እርዳታ ጠየቅኩ። በዚያው በጸሎት ስፍራ ላይ ያለው ጌታ መንፈስ ቅዱስ በጌታ ኃይል የተሞላውን ሰይፍ የሆነውን ቃሉን በልቤ አኖረ። በጌታ ፍርሃት ሆኜ ያገኘሁትን የጌታ ቃል በጌታ ፍርሃት ሆኖ እንዲሰሙት በመካከላቸው ቆሜ አሁን በዚህ ቦታ ጌታን እንጠራዋለን፣ ጌታም እንደ ተስፋ ቃሉ በመካከላችን ይገኛል አልኳቸው። ጌታ በመካከላችን በሚገኝበት ስፍራ ቅሬታውን ሆነ አስተያየቱን ለመስጠት ከመካከላችን ባለመብት የሚሆነው ሰው ከጸለይን በኋላ የማነብላችሁን የጌታን ቃል መመዘኛ የሚያሟላ መሆኑን የተረዳ ብቻ ነው። ስብሰባችን ጌታ ባለበት የሚሆን ለጌታም ክብር የሚሆን ብቻ መሆን ይኖርበታል ብዬ ጸለይኩና ከያዕቆብ ምዕራፍ 3 ከ13 ከ18 የሚከተለውን ክፍል አነበብኩላቸው። ከናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽህት ናት፣ በኋላም ታራቂ፣ ገር፣ እሽባይ፣ ምህረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። ይህንን የጌታን ቃል አነበብኩት እንጂ አልሰበኩትም። እንደገና አረጋብ ያነበብኩትና ዛሬ በዚህ ስፍራ ለመናገር መብት ያለው በላይኛይቱ ጥበብ የተሞላና የላይኛይቱን ጥበብ ባህሪ የሚያንጸባርቅ ነገር ያለው ሰው መናገር ይችላል በማለት ቁጭ አልኩና እንዲናገሩ ድል ሰጠው። ከመካከላቸው አንድ ሰው ስንኳ ለመናገር ድፍረት አግኝቶ የተነሳ ሰው ጠፋ። ብጠብቅ ምንም ሊነሳ የቻለ ሰው አልነበረም። በመጨረሻ እኔ ራሴ ተነስቼ ወገኖቼ ዛሬ በእግዚአብሔር ቃል እናንተ በራሳችሁ ላይ ፈርዳችኋል፣ የተጣላችሁት የምድር የስጋና የአጋንንት በሆነ ጥበብ መሆኑን በጌታ ቃል መስክራችኋል። እንግዲህ ይህ ሁኔታ እውነት ከሆነ ተነስታችሁ እርስ በርሳችሁ ይቅርታ በመለዋወጥ ታረቁ አልኳቸው። ሁሉም ተነስተው ከልባቸው በመተቃቀፍ ታረቁ። የጌታ ቃል ተነጋግሮ ነገርን መፍታት አስፈላጊ መሆኑን ያስተምራል። ይህንን አምናለሁ ወገኖቼ። የተጣሉ ሰዎች እርስ በርሳቸው እንዲወቃቀሱ መጽሐፍ ቅዱስ ያዛል። በመጽሐፍ ቅዱስ ትምህርት መሰረት ግን ወቃሽና ተወቃሽ ወንድሙን ገንዘብ በሚያደርግበት መንፈስ እንዲነጋገሩ እንጂ ራሱን ወቃሽ በሚያመጻድቅበት መንፈስ እንዲወቅስ የጌታ ቃል አያስተምርም። የጌታ ቃል ባነበብኩላችሁ ስፍራ ላይ ስጋን ምድራዊና ከአጋንንት ጋር የተዛመደ አድርጎ ነው የሚያቀርበው። ስለዚህ ወቃሽ የሆነ ሰው ወንድሙን ገንዘቡ የማድረግ መንፈስ የሚኖረው በሰማያዊ ጥበብ ከተሞላ ብቻ ነው። ወቀሳዬን የሚሰማኝ ወንድሜ ገንዘቤ ይሆንልኛል በሰማይ ጥበብ ስሞላ፣ የወቀሳው የመጨረሻ ትርፉ ወንድሜ ነው የሚል መንፈስ ይኖረኛል። ውድ ወገኖቼ ንጹህና እርቅ የሚያመጣ ገርነት የተሞላ ሽባይነት ያለው ምህረትና በጎ ፍሬ የሞላበት ነገር ሁሉ የላይኛይቱ ጥበብ የጽድቅ ፍሬዎች ናቸው። እነዚህ ፍሬዎች ከላይ እንጂ ከምድርና ከስጋ ወይም ከአጋንንት ሊገኙ አይችሉም። የምድርና የስጋ የሆነው ሁሉ ከአጋንንት ጋር የተያያዘና የተወዳጀ በመሆኑ ቅናትን፣ አድመኛነትን፣ የክፋትን ስራ ሁሉ የሚያሰራ ነው። ዛሬ በቤተ ክርስቲያን አድመኝነት በጣም የተለመደ ነገር ነው። አንዱን ባንዱ ላይ በሽኩቻ መነሳሳት በጣም በይፋ የሚታይ ነገር፣ ለፍርድ ቤተ ክርስቲያን ያጋለጠ ነገር ነው። በመስቀሉ ቃል ካልሆነ በስተቀረ ስጋን በመደቡ ጠብቀን ለእርቅ እንቅፋት ከሆነበት ስፍራው እንዴት እናነሳዋለን? በውይይት በምክር በኮሚቴ ያቻቻልን የምናስተዳድረው ስጋ በየዕለቱ የሚፈጥረውን እክት መሸከም የማንችል ጣጣ እየሆነብን ይመጣል። ወገኖቼ በገላግሌ መስቀሉ ብንኖር
አንድነታችን የመንፈስ እንጂ የታይታና የትከሻ መሳሳም አይሆንም ነበር። መስቀሉ በተማከለበት ሁኔታ የምንኖረው ኑሮና ህይወት ጤና የሞላው ይሆናል። ስጋ በጌታ የሚደገፍ አይደለም። የእምነት ህይወት አይሆንለትም። ጌታን በመታመን የሚገኘው የሰላም ህይወት ለስጋ ባዕድ ነው። አድመኛነት የስጋ አንዱና ትልቁ ባህሪ የሆነበት ምክንያት ይሄ ነው። ስጋ መሰሎቹን በማስተባበር ለብቻው ያጣተውን ሁሉ ከሌሎች ጋራ በማድረግ ድል የሚነሳ ስለሚመስለው ባድመኝነት የተሞላ ነው። ስጋ ባድማ የሚያገኘው ድል በሰላም የተዘራ ስላልሆነ ስጋ በሰለጠነበት ህይወት ሁሉ ሁከትና ክፉ ስራዎች ይገኛሉ። ጥርጥር፣ አለመተማመን በምንም አይነት ልናስቀራቸው አንችልም። አብሮ በመብላት በመጠጣት በመገባበስ በስጋ የተገኘ ድላችንን በፈለገ አይነት በዓል ብናከብረው ሁከትና ክፉ ስራን ማጥፋት አንችልም። ስጋን በስጋ ማሸነፍ ይህንን ማባባስ ነው። ደካማውን ስጋ በብርቱ ስጋ ማሸነፍ ፍርሃትና ጭቆናን ያመጣል። ውድ አድማጮች፣ የጌታ መስቀል ጥላችንን የምንዳኝበት መሳሪያችን ነው። ለማንም ስጋ መብት የማይሰጥ የሁሉንም ስጋ ድል ፋንታ አንድ የሚያደርግ የጌታ መስቀል የመለያየትና የመከፋፈል ግድግዳ አፍራሽ ነው። ጨዋው ስጋና የተገረዘው ስጋ ከባሪያውና ካልተገረዘው ስጋ እኩል ሆነው የሚዳኙት በጌታ መስቀል ብቻ ነው። በጌታ ቤት፣ በትዳራችን፣ በጉርብትናችን፣ በጓደኛምነት ህይወታችን ለምክር ያስቸገረውን ስጋ አትንኩኝ ባዩን ስጋ ያለ ጌታ መስቀል ዝም ብንለው ዘሩ መራራቀን ነፈራራትን እንደ እንክርዳድ በጌታ ቤት በመካከላችን እየዘራ የመንፈስን አንድነት ያጠፋብናል። ከጌታ ጋር ያልታረቀውን ለጌታ ክብር የማይሆነውን ለባለቤቱም ለራሱም ሰላም የሚነሳውን ጸባዬ ነው እያለ ለስጋዊነቱ ባለመብት በመሆን ጌታን ሊመስል ተጠርቶ ሳለ የስጋው ባሪያ የሆነው ጌታ እንደቀ መዝሙር በመስቀል ካልሆነ በምን ይዳኛል? መስቀሉ ጥቅማችን ነው። የንጽህናችን፣ የአንድነታችን፣ የፍቅራችን መጠበቂያ ነው። ከጌታ የሆነው ሁሉ ለጌታ በሚገባው ሁኔታ በእኛ ዘንድ እንዲታይ የሰማያዊ ነገር ንጽህና ማስጠበቂያ ነው። አገልጋዮች ይህንን የመስቀሉን ቃልና መልእክት መስበኩና ማስተማሩን መኖሩን ትተን በስጋቸው ለመጠቀም ወይንም ስጋቸውን በመፍራት የተውናቸውና የመስቀሉን ምስጢር ያልነገርናቸው ሁሉ ስጋቸው በሚፈጥረው እርሾ የደከምንበትን ሁሉ እያኮመጠጡብን አገልግሎታችን ከማበላሸት እንደማይመለሱ ማወቅ አለብን። ትዕግስታችንን እያጠጣነው ያሳደግነው ስጋ እኛኑ ምሬት ውስጥ ይከተናል። አይቀርም፣ ይሄ አይቀርም። ታዲያ ይሄንን ስል የሌሎቹ ስጋ ለኛ እንዲመች ስጋቸውን ለመስቀል እንዝመት ማለት አይደለም። መስቀሉ ለቤተ ክርስቲያን በግልዮታችን ስፍራውን ሲይዝ የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ይሆንልናል። በዚህ ትምክህት ጽድቃችን ጌታ ኢየሱስ ቅድስናችንም ሆነ ጠበባችን እርሱ በሆነበት እምነት እንሞላለን። ይህንን መልእክት ሰማችሁ የጌታ የተናገራችሁ ወደ ጌታ መስቀል ራሳችሁን አስጠጉ። ከመስቀሉ ጋር ተስማሙ። ስጋችሁን ከነክፉ መሻቱና ምኞቱ ጋር በተሰቀለበት መስቀል ላይ ከነእልሁ ተሰናበቱት። ጌታ ኢየሱስን ልበሱት። የሰማችሁትን ለበረከት ለፈውስ